እና በጣም ሃፒ ነኝ ነው ማለት በቃ በጣም ደስ ብሎሻል። ቤት መስራት እጅግ በጣም ከባድ እንደሆነ እጅግ በጣም በጣም የሚያስፈራ አለኩ ያልክ ያለክ የምሰራው ቤት ደም ብቻ ሳይሆን ምንም አይኖርም። ውራት ማብራት ይችላል። እሺ እና በጣም በጣም ደስ ብኛል። ይመት ለማውራት በእውነት ድካሙ ነው ዝም ያስባለኝ እንጂ ደከመኝ ነው ጥማት። አንዳንዴ ደስታም በፈታም ቢሆን በሙዚቃም ቢሆን በጭፈራ ቢሆን ልትገልጽ ይችላል። ግን አሁን በጣም እኔ ደክሞኛል። እዚህ ያለው በጣም ድካም አለብኝ። በተረፈ ግን እጅግ በጣም ደስ ያለ ደስ ያለ በጣም ማለት ነው። እና አሁን ደግሞ ምንድነው ደስታሽ እንዴት ነው የምትገልጪ? ለምትለኝ ነገር ነው መጀመሪያ ለፈጣሪ ቤተክርስቲያን እጅግ እጅግ በጣም አመስግኜ ምስጋና ነው የሚገባው። ቅድሚያ ይህን አሳካልኝ፣ ይህን ለሰጠኝ ለድንግል ማርያም ልጅ ምስጋና እናቀርባለሁ ማለት ነው። ከዛ በኋላ ደግሞ ጠንካራ እንደ ብረት ለጠነከረው ባለቤቴ ምስጋና እናቀርባለሁ። ሲቀጥል ደግሞ ማለት ነው ፊኒሽንግ ለሰሩት እውነቴን ነው ለጌነት ለማለት ነቢኒ አበበን ቢሆን በቃ መስዋዕት ከፍለዋል ማለት ባለ አለኝ በምትላት ብር ለማስደሰት እኛን ጥረዋል። እጅግ አሁን ወድላቸው ብል ብትል እቃ ጭማሪ ብትል ምን ያ ሁሉ ዋጥ አድርጎ በቃ ልጨርስ ብሎ እንደዚህ መልክ ስላስረከበኝ እጅግ ደስ ብሎኝ ኑሮች ስጦታ ባላበረክትለትም ግን በቃ ምንብዬ ነገር ከስራ ያገናኝ ጉርብ ጊዜው ጀምሮ ታውቃለህ ብር እስከመቀነስ ድረስ ድለላ ብሎ የቀነሰ ለኛ ብሎ ነው። ልጅ እዛ ሳምንት ተንከራታ ብላም ብሎ ነው እንጂ ጥቅም ፈላጊ ቢሆን ኑሮ አይ አልፈልግም እኔ አልቀንስም ቢል ይፈረሳል ታውቃለህ። እና እጅግ በጣም ጥሩ ልጅ ነው። እግዚአብሔር ይስጥልኝ። በስራቸው ሁሌ ስኬታማ የሆኑ ለውለታ መላሽ ደግሞ ታውቃለህ ፈጣሪ ነው። ከእኔ ግን ምስጋና ነው የሚጠበቀው። ምክንያቱም ኑሮኝ ይህን ማድረግ ኑሮኝ ባረግላቸው ጊፍት ብሰጣቸው ምናምን ደስ ይለኛል። እውነት ለማውራት ግን በአሁኑ ሰዓት ጨረሰሻል? ከመጨረስም ባለፈ ስንት ጨረስሽ? ፊኒሽንግ ብድር ውስጥ ነኝ ያለሁት፣ እንደ ጊዜ እዳ ውስጥ ነው ያለሁት እና ምንም ላደርግላቸው አልችልም ማለት በስጦታ መልክ ማበረክትላቸው ነገር የለኝም። ግን በቃ ምን ልበል ወደ 400 ኧረ ከ400 በላይ 460 ምናምን የሆነ ቤት ብዬ አስባለሁ። አጠቃላይ 460 ሺህ ብር ጨረስን ማለት ነው። ለቤት ወጪ አወጣን።
Thank you.
هي بيت وقامت بدأ بكرة تصل لك بدر من نزيه ما؟ ما شاء الله. ما شاء الله. ما شاء الله. ما شاء الله.